ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቼ? ሰብስክራይብ አድርጋችሁ እየተከታተላችሁኝ ያላችሁም እንዲሁም ደግሞ በአዲስ መልክ ዛሬ መጣችሁ ጆይን ያደረጋችሁኝ ሰብስክራይብ አድርጉ፣ ላይክ ማድረግ አትርሱ፣ ሼር ማድረግ፣ ኮሜንት ላይ ደግሞ ሀሳባችሁን ማስፈር ነገቲቭም ሊሆን ይችላል፣ ችግር የለውም። ለእኔ ይጠቅመዋል ብላችሁ እስካሰባችሁ ድረስ ሀሳባችሁን አስፍሩ። በተቻለ መጠን ሪስፔክትፉል ቢሆን መልካም ነው፣ ካልሆነ ደግሞ ችግር የለውም። ለማንኛውም ግን ያው እንደምታውቁት እዚህ ቻናል ላይ ኦልሞስት ወደ 2 ዓመት የሚሆን ከሁለት ዓመት በላይ ይሆነኛል እዚህ ቻናል ላይ ቪዲዮዎችን ፕሮዲውስ ሳደርግ። ያለኝ ሰብስክራይበር ቁጥር ብዙም ያን ያክል ብዙም ይባል አይደለም። ለሌሎች ወዳጅ ዘመዶቻችሁ በማካፈል አእምሯቸውን የሚያበለጽጉበትን የሚማሩበትን የሚለወጡበትን መንገድ ያገኙ ዘንድ የኔ ቻናል ይጠቅማል ብዬ አስቤ ነው መጀመሪያውንም እየሰራሁት ያለሁት። ብዙ ሰዓቴን አጥፍቼ ነው የምሰራው እና እናንተ ደግሞ በሼር በማድረግ ላይክ በማድረግና ሰብስክራይብ በማድረግ ትተባበሩኝ ያላችሁ ብዬ አስባለሁ ማለት ነው። አመሰግናለሁ ስለምትከታተሉኝ። ዛሬ ለየት ባለ ፕሮግራም ነው የመጣሁት። ለየት ባለ ፕሮግራም ስላችሁ ምንድን ነው? እስከ ዛሬ ድረስ የተለያዩ መጽሐፍቶችን ሪቪው እናደርጋለን። ቲክታክ ላይ ያደረግኳቸውን ሪቪዎች አምጥቼ እዚህ አስቀምጥላችኋለሁ። አንዳንዴ ደግሞ አዳዲስ ቶፒክ የሆነ ደስ የሚል ነገር ሆኖ ሳገኘው ለእናንተ ባካፍላችሁ ብዬ የማስበውን ነገር አምጥቼ አካፍላችኋለሁ። ዛሬ ላካፍላችሁ የድርኩት ደግሞ ኒውመሮሎጂ ወይም ደግሞ ቁጥርን መቀመር፣ የቁጥር ቅመራ ብለን ልንይዘው እንችላለን። ሌላ ስም መስጠት ትችላላችሁ። ዌስተርኑ ዓለም ወይም በምዕራቡ ዓለም ኒውመሮሎጂ በመባል የሚታወቀው በተለያዩ የእምነት ተቋማት የተከለከለ ነገር ነው። ልክ እንደ አስትሮሎጂ ወይም እንደ ፍካሬ ከዋክብት የተከለከለ ነገር ነው። ነገር ግን እውቀቱን ማወቁ ክፋት አለው ብዬ ስለማላምን እኔ በጣም ከሚያስደስቱኝ እና ከሚገርሙ ጥበባት ውስጥ አንዱ ነው እና ብታውቁት መልካም ነው ብዬ ስለማስብ ከዚህ በኋላ ተከታታይ ቪዲዮዎችን እሰራለሁ። ዛሬ በመጀመሪያ ማስረዳችሁ ኒውመሮሎጂ እንዴት ነው መጀመሪያ የሚሰራው፣ እንዴት መጣ የሚለውን እና ከዛ በኋላ በተከታታይ ቪዲዮዎች ለእያንዳንዱ የኒውመሮሎጂ ቁጥር ውጤት ራሱን የቻለ አጠራጠር ያለ ቪዲዮ በመስራት እገልጽላችኋለሁ ማለት ነው። ኒውመሮሎጂ በተለይ የዌስተርኑ የምዕራቡ ዓለም ኒውመሮሎጂ በመጀመሪያ ዲስከቨር የተደረገው ወይም ደግሞ የተቀመረው ፓይታገረስ በሚባል የሂሳብ ሊቅ እና የፊዚክስ ሊቅ በሆነ ሰው ነው። ፓይታገረስ በግሪክ ሀገር የሚኖር ሰው የነበረ ሰው ሲሆን እሱም ጥበቡን የተማረው ግብፅ ውስጥ ሄዶ ነው ጥበቡን የተማረው። ከዛ ከተማረ በኋላ ያንን ጥበብ ይዞ ወደ ግሪክ ሄዶ ይህንን የኒውመሮሎጂ ትምህርት ማስፋፋት ቻለ ማለት ነው። ኒውመሮሎጂ ሲሰራ እንዴት ነው የሚሰራው ካላችሁኝ፣ አንደኛ የልደት ቀናችሁን መሰረት አድርጎ የሚሰራ ነው። ሁለተኛ ደግሞ ስማችሁን የእናንተን ስም፣ አባታችሁን ስም፣ የአያታችሁን ስም በእንግሊዝኛ። ይሄ በእኛ በኢትዮጵያ የእናትን ስም፣ የራሳችሁን ስም፣ የእናታችሁን ስም እና የተወለዳችሁበትን ዓመት ተጠቅማችሁ ይሰራል። ፍካሬ ከዋክብት ላይ እሱም ወደፊት ይሰራላችኋለሁ። ለዛሬ ግን የምናወራው ምዕራቡ ዓለም ላይ ያለውን በተለይ በግሪካውያን በሆነው በፓይታገረስ ዲቨሎፕ የተደረገውን ኒውመሮሎጂ ነው ማለት ነው። እና ኒውመሮሎጂን ስንሰራ እንዴት ነው የምንሰራው? ከዚህ ቀጥሎ አሳያችኋለሁ በተወለዳችሁበት ቀን እንዴት እንደሚሰራ ማለት ነው። አብራችሁ ተከታተሉ። አመሰግናለሁ። እሺ አሁን ካልኩሌት እንዴት እንደሚደረግ ላሳያል። ካልኩሌት ለማድረግ ቤዚካሊ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት እያንዳንዱ ወራትና ቀናት ዓመተ ምሕረት በፈረንጆቹ መሆን መቻል አለበት። እንደነገርኳችሁ የምዕራቡ ኒውመሮሎጂ ነው። ቤዚካሊ ከኛ ጋር ብዙ ተመሳሳይነት አለው። ለየት የሚያደርገውም ነገር ብዙ ነገር እንዳለ ማሰብ አለብን። ስለዚህ እዚህ ጋር የምትረዱት ምንድን ነው? ይሄ ሰው ለምሳሌ የተወለደው ፌብሩዋሪ 11 ወይም ደግሞ የካቲት 11 1987 እንደ ፈረንጆቹ አቆጣጠር። ስለዚህ እንዴት ነው የምንደምረው? በዚህ በቁልቁል እንደዚህ ከጻፋችሁት በኋላ ሁለት ትላላችሁ። ሲደመር 11 ሲደመር ትሉና ይሄኛውን አንድ ሲደመር 9 ሲደመር 8 ሲደመር 7 ይሄ ምንድን ነው የሚያሳየን የሚያመጣልን ምንድን ነው? 10 18 7 25 ይመጣል። ከዛ እዚህ ጋር 11 አለን። 11ን ለምንድን ነው ወደ አንድ ዲጂት ያልቀየርንበት ምክንያት? ማስተር ነምበር ስለሆነ ነው። ይሄኛው 25 የሚለው ግን ወደ አንድ ዲጂት መቀየር መቻል አለበት። መጀመሪያ 2 ሲደመር 5 እኩል ይሆናል 7 ይመጣል። ከዛ ምንድን ነው የምናደርገው? 2 ሲደመር 11 ሲደመር 7 እኩል ይሆናል 18 ሲደመር 2 20 ይሆናል። 20 ደግሞ ማለት 2 ሲደመር 0 ይሆናል እኩል ይሆናል 2 ይመጣል ማለት ነው። ስለዚህ የዚህ ሰው የላይፍ ፓዝ ነምበሩ ወይም ደግሞ የሶል ላይፍ ፓዝ ነምበር ይባላል። ያ ምን ይመጣል? 2 ቁጥር ይመጣል ማለት ነው። ይሄ ለምሳሌ ቀኑ በ10 ቢሆን ኖሮ እንደ 11 ቀጥታ 11ን ወስደን እዚህ ጋር አንደምርም። ምንድን ነው የምንወስደው የነበረው? 1 ነው። ለምን? 1 ሲደመር 0 እኩል ይሆናል 1 ስለሚሆን 16 ቢሆን ኖሮ ቀኑ የተወለደበት 1 ሲደመር 6 7 ይመጣል ማለት ነው። ስለዚህ እዚህ ጋር 7 ይሆናል ማለት ነው። ሶ በዚህ መንገድ ነው ድምሩን ሰርታችሁ ካልኩሌት አድርጋችሁ በተለይ የላይፍ ፓዝ ነምበሩን የምታገኙት። እንዲሁም ደግሞ ከላይፍ ፓዝ ነምበሩ የሚገኘው በምንድን ነው ብያችኋለሁ? ወሩን፣ ቀኑን፣ ዓመተ ምሕረቱን
ወደ አንድ ሲንግል ወደ አንድ ሲንግል እየቀያየርን ከደመርን በኋላ ምናመጣው ውጤት ነው። ነገር ግን ለምሳሌ ቀኑ 22 ቢሆንስ? ቀኑ 22 ቢሆን ኖሮ ምንድን ነው የምናደርገው? ምንም አንቀንስም፣ ምንም አንጨምርም፣ እንዳለ ነው ይዘነው የምንወርደው። እዚህ ጋር ለምሳሌ ይሄ ስድስት አለን ይሄ እዚህ ጋር 22 አለን። ወደ ሲንግል ዲጂት አንቀይረውም። 11 ከሆነ 22 ከሆነ 33 ከሆነ 44 ከሆነ እስከ 99 ያሉት ተመሳሳይ ቁጥር ደብል ዲጂት የሚሆኑት አይ እነሱ ወደ ሲንግል ዲጂት አይቀየሩም። ይሄኛውንም ከወሰዳችሁት 22 ነው የሚመጣው። 1 ሲደመር 9 10 ሲደመር 8 18 ሲደመር 4 22። ስለዚህ ምንድነው ፋይናል የምናደርገው? 6 ሲደመር 22 ሲደመር ስንት? 22 እኩል ይሆናል 50። 50 ደግሞ ከሆነ ምን እናደርጋለን? 5 ሲደመር ዜሮ ነው የምናደርገው፣ እኩል ይሆናል 5። የዚህ ሰው ላይፍ ፓዝ ነበሩ ስንት ነው? 5 ይሆናል ማለት ነው። ፋይናሊ 5 ማለት ትርጉሙ ምንድን ነው የሚለውን ደግሞ ከአንድ እስከ ዘጠኝ ናቸው የኒውሜሮሎጂ ዋና ዋና የሚባሉት ቁጥሮች። ከዛ በተጨማሪ 11 ማስተር ነንበር አለ፣ 22 ማስተር ነንበር አለ። ከዛ በኋላ ያሉት የ11ና የ22 እንዲሁም ደግሞ ራሱን ደብል ደብል እያደረገ የ22 የ33 እያን እየቀያየርን የምናያቸው ነገሮች ነው የሚሆኑ ማለት ነው። እሱም ወደፊት በሰፊው እንመጣበታለን። ስለዚህ እዚህ ጋር ለምሳሌ አንድ ሰው የተወለደበትን ቀን ወስደን ምንድን ነው ሊሆን የሚችለው የሚለውን ማየት እንችላለን። አንድ እንድንወሰድ በአንድ ቀን በአንደኛው በመጀመሪያው ቀን የተወለዱ ሰዎች ምንድን ናቸው የሚለውን አጠር ያለ ለኢንትሮዳክሽን ወይም ደግሞ እንደ መግቢያ የሚረዳን የአንድን ሰው ወስደን ልንገራችሁ። ከዛ በኋላ ግን ቅድም እንደነገርኳችሁ ምንድን ነው የማደርገው የእያንዳንዱን ቀናቶች እንዲሁም ደግሞ የእያንዳንዱን ላይፍ ፓዝ ነምበር በዝርዝር ሁሉንም የመጣበት ይሆናል ማለት ነው። ለአሁኑ ግን የበርዝደይ ፓዝ ነምበር ዋንን ልንገራችሁ ምን እንደሚመስል። አንድ ማለት ኮንዱዊት ወይም ደግሞ አገናኝ ናቸው። ኢንቱዊሽንን ወይም ደግሞ ቀልብን፣ ኢንቴሊጀንስን፣ እውቀትን፣ ኮኔክሽንን፣ ግንኙነትን፣ ጥንካሬን መገለጫ ናቸው። በአንድ የተወለዱ ሰዎች ወይም ሶል እርጅ ነምበር ዋን ወይም ደግሞ በርዝደይ ነምበር ዋን የሚባሉ ሰዎች ባጭሩ የዲቫይን ኮንዱዊት ናቸው ይባላል። ምን ማለት ነው? እነዚህ ሰዎች በአብዛኛው በሰውኛውና በመንፈሳዊው ዓለም ያለውን ግንኙነት ሊድ የሚያደርጉ ሰዎች ናቸው። አብዛኞቹ ሊደሮች ናቸው። በጣም የሊደርሽፕ ኳሊቲ ያላቸው ሰዎች ናቸው። እነዚህ ሰዎች ፎከስ ዲቴይልድ የሆነ ነገር ላይ ፎከስ ማድረግ ይችላሉ። በተለይ ከሙዚቃ ጋር፣ መድኃኒት ጋር፣ ከማትማቲክስ ከሂሳብ ጋር የተያዙ ሙያዎች ላይ በጣም ጠንካራ መሪ ሆነው ይገኛሉ በዚህ ቀን የተወለዱ ሰዎች። እንዲሁም ደግሞ የጥንካሬ መገለጫ ናቸው። የነፃነት መገለጫ ናቸው። ራስን የመቻል መገለጫ ናቸው። በዛ ላይም ደግሞ ፈጣሪ የመሆን ነገሮችን የመፍጠር ፈጥሮ የማሳየትን ብቃት አላቸው። ይሄ ደግሞ በመንፈሳዊ የተሰጣቸው ተሰጧቸው ነው። ይህን እነዚህን ነገሮች ማወቅ ለምንድን ነው የሚረዳን ላከለትሉ ትችላላችሁ። ምንድን ነው ኒውመሮሎጂ የሚሆን አስትሮሎጂ ሙሉ በሙሉ እኔ ይህንን ብላችሁ እንድታምኑ አይደለም እየነገርኳችሁ ያለው። እንደ መሳሪያ እንደ ቁስ መጠቀም ትችላላችሁ። ለምን ደካማ ጎናቸው እንደዚህ አይነት ሰዎች ያላቸውን ደካማ ጎን ካወቁ ማስተካከልና ያላቸውን ዕጣ ፋንታቸውን በዚህ ምድር ላይ ተጠቅመው አጣጥመውት ከራሳቸው አልፎ ለሌላ ሰው ተርፎ መሄድ ይችላሉ ብዬ አምናለሁ። በጣም ጽኑ እምነቴ ነው። ለምንድን ነው የሃይማኖት ተቋማት የከለከሉት? በሌላ ጊዜ እንመጣበታለን። ግን ምንድን ነው ቤዚካሊ እስከ 17ኛው ክፍለ ዘመን ድረስ አስትሮሎጂ ወይም ደግሞ ፍርካሬ ከዋክብት በአካዳሚክ ሆኖ እንደ ትምህርት ሁሉ የሚሰጥባቸው ጊዜያቶች ነበሩ። ኒውመሮሎጂም እንደዚሁ። ኒውመሮሎጂ ደግሞ መጽሐፍ ቅዱስን መሰረት አድርጎ በጣም ብዙ ኒውመሮሎጂ መዘርዘር እንችላለን ስለ ኒውመሮሎጂ። አስትሮሎጂ መጽሐፍ ቅዱስም ላይ ያሉ ጥቅሶች አሉ። ከዛ ውጭ የምናገኛቸው መጽሐፍት ይኖራሉ። ስለዚህ ይህንን ነገር ማወቃችን ከሰይጣን ወይ ከሌላ ነገር ጋር እንዳታገናኙት። ምን ማለት ነው? እኔ እንደ አንድ ግለሰብ የራሴ ላይፍ ፐዝ ነበር የተወለድኩበት ቀን ወደዚህ ምድር የመጣሁበትና እዚህ ምድር ጋር የተቀላቀልኩበት ቀን ሲግኒፊካንት የሆነ ሚኒንግ አለው ወይም ደግሞ ትርጉም አለው። ያንን ትርጉም እንዴት አድርጌ ነው ማገኘው? ካገኘሁት በኋላስ ጠንካራ ጎኔን አይበታለሁ፣ ደካማ ጎኔን አይበታለሁ? ኦኬ፣ ጠንካራ ጎኔን ይዤው ቀጥላለሁ፣ ደካማ ጎኔን አሻሽልበትና ህይወቴን እቀይርበታለሁ ማለት ነው። ስለዚህ በመጥፎ ነገር አትዩት። በቀናነት በኦፕን ሆናችሁ የምታዩት ከሆነ በጣም ይጠቅማል ብዬ አስባለሁ። ይሄ በመጀመሪያው ቀን የተወለዱ ሰዎች ነው። በሚቀጥለው ቪዲዮ ደግሞ በሁለተኛው ቀን የተወለዱ ሰዎች ምንድን ናቸው፣ በሶስተኛው ቀን እያልኩ እስከ 31ኛው ቀን ያሉትን እነግራችኋለሁ። ከዛም ባለፈ ዘጠኙን ላይፍ ፓዝ ነምበርስ እንዲሁም ደግሞ ሁለቱን ማስተር ነምበር 11 እና 22 ምንድን ናቸው የሚለውን እነሱን አሳያችኋለሁ። በሚቀጥለው ቪዲዮ ስማችሁን ተጠቅማችሁ የእናንተን የአባታችሁን ስምና የአያታችሁን ስም ተጠቅማችሁ እንዴት መስራት ትችላላችሁ የሚለውን አሳያችኋለሁ። የኢትዮጵያውን ፍካሪ ከዋክብት ደግሞ ወደፊት አብረን እንመለስበታለን ማለት ነው። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ፣ ሼር ማድረግ እና ላይክ ማድረግ አትርሱ።